እሺ ተማሪዎች ሰላም የዘ ሰክሬት ኢንስቲትዩት ተማሪ ቤተሰቦች እንደምን ሰነበታችሁ ዛሬ ግሬድ 11 ዩኒት 4 ጄኔቲክስ ፓርት 2 ይዤላችሁ መጥቻለሁ ሚስተር ኤቢሳ ነኝ እንደተለመደው በዚህ ዲስከሽናችን ትኩረት የሚሹ ቦታዎች ላይ ትኩረት እየሰጠው ቀስ ይያልኩ ሄዳለሁ ሌላ ቦታ ላይ እንዳስፈላጊነቱ በፍጥነት ሄዳለሁኝ እናንተም ትኩረታችሁን ወደዚህ አድርጋችሁ እንድትከታተሉኝ ጋብዛችኋለሁኝ ለጓደኞቻችሁ ሼር አድርጉ ይሄን ሐሳብ እንዲከታተሉ ቻናሉን ኮሜንት አድርጉን ክላሳችንን ጀምረናል ዛሬ የምናየው the process of cell division እንመለከታለን cell division ስንል ምን ማለታችን ነው cell division ለምንድን ነው የሚያስፈልገው cell division takes place የማይሆን ከሆነ ምንድነው የሚፈጠረው የሚለውና type of cell division in each cell division ያሉትን ስቴፖች እና አውትፑቶቹን እንመለከታለን protein synthesis እንመለከታለን እስከ መጨረሻው ድረስ አብረን እንቆያለን okay the process of cell division before proceeding to this important topic here think about how growth of our body healing of wound on our body and reproduction of an organism are possible እነዚህን ጥያቄዎች መጀመሪያ እንመልስ ሰውነታችን እንዴት እንደሚያድግ ሰውነታችን ውስጥ ያሉ ሴሎች እንዴት እንደሚያድጉ ሰውነታችን ከቆሰለ የሆነ ነገር ጎድቶን ጉዳት ደርሶብን የሚቆስል ከሆነ እንዴት ልድን እንደሚችል እና ኦርጋኒዝሞች እንዴት ሊራቡ እንደሚችሉ አስቡት እስቲ ባይምሯችሁ ውስጥ ስለዚህ ይሄንን ሶስቱንም ጥያቄ የሚመልስ ሴል ዲቪዥን ነው ማለት ነው cell division used for the growth of our body our cell it is also very important and play a role for healing of the wound as well as cell division particularly meiosis play a role in reproduction of an organism here the growth reproduction of an organism are responsible because of cell division ይላል every cell division contains an information which is very important for the next generation and this information is stored in the DNA information DNA ውስጥ ይቀመጣል DNA ውስጥ የሚቀመጠው information ወደሚቀጥለው ሴል ወይንም ኦርጋኒዝም ይተላለፋል ኦኬ ስለዚህ ሁለት አይነት ሴል ዲቪዥኖች አሉን the cell division is a process by which parent cell divided into two daughter cells. It is a fundamental process in biology that allow for growth, development and reproduction. In eukaryotes ውስጥ ሁለት አይነት ሴል ዲቪዥኖችን እንመለከታለን የመጀመሪያው ማይቶሲስ ሲሆን ሁለተኛው ሜዮሲስ ነው ማይቶሲስ የምንለው በጣም ትኩረት ሰጣችሁ እዚህ ጋር እንድትከታተሉኝ ይፈልጋለሁ ማይቶሲስን ከማዮሲስ የምንለየው ውስጥም ስንገባ እንመለከታለን ግን በማይቶሲስ ሴል ዲቪዥን የሚፈጠሩ ሴሎች አንደኛ አይደንቲካል ናቸው ተመሳሳይ ናቸው እዚህ ጋር ይሄ ሴል አለ ይሄ ሴል ኦሪጂናል ሴል ወይንም ፓረንት ሴል ብለን ብንል ይሄ ሴል ሁለት ሴሎችን ፕሮዲዩስ ያደርጋል እነዚህ ሁለቱ ሴሎች ሲስተር ናቸው ወይንም ዳውተር ሴል ናቸው እዚህ ጋር በማይቶሲስ ሴል ዲቪዥን ዲቫይድድ የሆነ ሴል ስታስቡ ሶስት በጣም አስፈላጊ የሆነ ነገሮችን ማወቅ መቻል አለባችሁ የመጀመሪያው እነዚህ ሁለቱ ሴሎች የመጀመሪያው they are identical ናቸው ይመሳሰላሉ ሁለተኛ እነዚህ ሁለቱ ሴሎች እዚህ ጋር የምትመለከቱት ሁለቱ ሴሎች ምንድናቸው ሁለተኛ ፖይንት contain the same set of chromosome አላቸው same set of chromosome ነው ያላቸው ሶስተኛና የመጨረሻው እነዚህ ሁለቱ ሴሎች በማይቶሲስ ሴል ዲቪዥን ዲቫይድድ የሆኑ ሁለቱ ሴሎች እና ሶስተኛ ፖይንት በጋራ ያላቸው the two daughter cell can work the same job ስለዚህ እዚህ ጋር
በማይቶሲስ ሴል ዲቪዥን አንዷ ሴል ለሁለት ተከፍላለች እዚህ ጋር እንደምንመለከተው ለሁለት ተከፍላለች እነዚህ ሁለቱ ሴሎች ታዲያ አይደንቲካል ናቸው ተመሳሳይ ናቸው ሁለቱም ተመሳሳይ የሆነ ክሮሞዞም አላቸው አንዱ 23 ካለው ሌላውም 23 አለው አንዱ 46 ካለው ሌላውም 46 አለው አንዱ 56 ካለው ሌላውም 56 አለው ማለት ነው የኦሪጂናል ክሮሞዞም ውጤት ናቸው ሶስተኛ ተመሳሳይ የሆነ ስራ ይሰራሉ እዚህ ጋር ግን ሜዮሲስ ሴል ዲቪዥን ጋር ስንመጣ በሜዮሲስ ሴል ዲቪዥን ዲቫይድድ የሚሆኑ ሴሎች እዚህ ጋር ተመልከቱ አንዱ ሴል መጀመሪያ ላይ ሁለት ሴሎችን ፕሮዲዩስ ያደርጋል ይሄንን ሜዮሲስ 1 ብለን እንለዋለን ሁለተኛ ላይ ይሄም የራሱ የሆነ ሁለት ሴል አለው ይሄም የራሱ የሆነ ሁለት ሴል አለው ሜዮሲስ 2 ስለዚህ 1 2 3 4 ሴሎች ተፈጥሯል እነዚህ አራቱ ሴሎች የተለያየ ክሮሞዞም ነው ያላቸው አይደንቲካል አይደሉም የተለያየ ስራ ላይ ይውላሉ በዛ እንድትረዱ ፈልጋለሁ ውስጥ ስንገባ ደግሞ ዲቴይል እንመለከታለን ኦኬ the process that repeats the cell division now and then is known as cell cycle ብለን እንጠራዋለን cell division አሁንም በተደጋጋሚ እንዲመጣ የሚያደርግ ሳይክል ማለት ነው the cell cycle is an ordered series of events that involves growth and division to produce new daughter cell cycle የምንለው አዳዲስ ሴሎች እንዲፈጠሩና የተፈጠሩ ሴሎች እንዲያድጉ የሚያደርግ ፕሮሰስ ነው ሴል ሳይክልን ለሁለት ሜጀር ፌስስ ከፍለን ማየት እንችላለን የመጀመሪያው ኢንተርፌስ ሲሆን ሁለተኛው ኤም ፌስ ወይንም ማይቶቲክ ፌስ ነው ኦኬ እነዚህ ምንድናቸው ኢንተርፌስ የምንለው የሴል ሳይክል አንዱ ፌስ ኢንተርፌስ ነው ኢንተርፌስ የሚለው ለሶስት ክፍልፋዮች ከፍለን ማየት እንችላለን ወደ ክፍልፋዮቹ ከመምጣታችን በፊት ግን interface is a period of preparation for the cell to be divided there is need for preparation of the cell to be divided and therefore for this preparation time we use the term interface therefore interface is a period of preparation for the cell to divided ከማድረጋቸው በፊት ሴሎች ራሳቸውን ማዘጋጀት መቻል አለባቸው ያንን ፌስ ኢንተርፌስ እንለዋለን during interface በኢንተርፌስ ጊዜ ሴሎች ምንድነው የሚያደርጉት አንደኛ ያድጋሉ grow ያደርጋሉ ሁለተኛ replicate of DNA takes place ይሆናል DNA የራሱ ኮፒ ይኖረዋል replicated ይሆናል ሌላኛው perform normal cellular activityያቸውን ይቀጥላሉ ሴሎች እነዚህ during interface takes place ይሆናሉ ስለዚህ ኢንተርፌስ ጋር ሶስት ስቴጆች አሉ የመጀመሪያው gap 1 ወይንም G1 sentences ወይንም S እና gap 2 ወይንም G2 ብለን እንከፍላቸዋለን ይሄ ሶስቱ የኢንተርፌስ ስቴጆች ናቸው 3 stages of interface ኦኬ እንቀጥላለን gap 1 ወይንም G1 ማለት ምን ማለት ነው እዚህ ውስጥ ምንድነው takes place የሚሆነው in G1 the cell is metabolically active ናቸው continuously grow ያደርጋሉ but does not replicate its DNA bear in mind gap 1 ውስጥ ወይንም G1 ውስጥ ሴሎች ምን ያደርጋሉ they are active metabolically active ናቸው metabolically ምንድናቸው active ናቸው ሁለተኛ ፖይንት grow ያደርጋሉ they can grow continuously but does not replicate doesn't replicate አያረጉም ዲኤንኤያቸው replicate አያረግም in G1 ይሄ ካለ this important process followed by S ወይንም sentences during DNA replication takes place bear in mind
እዚህ G1 ውስጥ እነዚህ ሶስቱ ቴክስ ፕሌስ ይሆናሉ እነዚህ ሶስቱ ቴክስ ፕሌስ በሚሆኑበት ጊዜ ቀጥሎ የሚመጣው S ነው ወይንም sentences phase ነው ማለት ነው okay what will happen in sentences phase sentences ከስሙ እንደምትመለከቱት the cell synthesizes a complete copy of DNA in its nucleus ምንድነው synthesize የሚያደርገው DNA የራሱ የሆነ ኮፒ ይኖረዋል DNA form it is own copy የራሱ የሆነ ኮፒ ይኖረዋል ምን ማለት ነው DNA replication በባለፈው እንደተመለከትነው እንደዚህ አለ DNA ይሄ DNA ነው ይሄ DNA replicate አድርጓል የምንለው መቼ ነው አንደኛ new DNA ለመፈጠር ይሄ አለ ይሄ old strand ነው old strand ከዛ በኋላ ምን ይፈልጋል ሌላ new strand ይፈልጋል እቺ new strand ነች ስለዚህ DNA replicated ሆኗል የምንለው እዚህ ጋር DNA የራሱ ኮፒ ሲኖረው ነው የራሱ ኮፒ ሲኖረው ግን ይሄ አሁን double stranded ነው እንደምትመለከቱት የመጀመሪያውን double stranded ነው ይሄ ኦሪጂናል ነው ኦሪጂናል DNA ነው የመጀመሪያው DNA ነው ይሄ replicated DNA ነው replicated DNA ነው ስለዚህ replicated DNA ውስጥ የምናገኘው አንድ new strand እና አንድ old strand ነው ማለት ነው ስለዚህ in sentences phase ይሄ ይከናወናል okay G2 phase second gap ላይ ምንድነው የሚከናወነው second gap ወይንም G2 ላይ የሚከናወነው the second growth phase starts to prepare the cell with newly replicated DNA for the entire into the mitosis phase by putting place necessary organelles for the cell ይሄ generalize የሆነ ሐሳብ ነው ስለዚህ ምንድነው የሚለው newly replicated የሚሆኑ DNAዎች የሚዘጋጁበት ቦታ ነው ሁለት ሴል division type አለን ብለናል የመጀመሪያው mitosis ነው ሁለተኛው meiosis ነው okay mitosis is a basic process for life mitosis is a division of cell that takes place in somatic cell ወይንም normal body cell ማለት እንችላለን or without sex cell የሚካሄድ bear in mind without sex cell ውስጥ ካልሆነ ከዛ ከሴክስ ሴል ውጪ ovary እና testes ወይንም sperm cell formation እና egg cell formation ውስጥ የማይካሄድ የትኛውም የሰውነታችን ክፍል ውስጥ የሚካሄድ cell division mitosis cell division ነው somatic cell make up of most of our body's tissue organs including skin therefore if your skin is damaged it needs mitosis cell division if our muscle need repairment or new formation it needs mitosis still lung cell gut hair and the others therefore except sex cell all our body needs mitosis cell division for repairment for growth and for just ከእንደገና አምጥተን ሴሎቻችንን ከእንደገና ሪኒው ለማድረግ ይሄ ያስፈልጋል ማለት ነው mitosis undergo multi-step process to produce two new identical daughter cell ምንድነው የሚለው mitosis cell division multi process የተለያዩ ፕሮሰስ ውስጥ በማለፍ ምን ፕሮዲዩስ ለማድረግ two identical daughter cell please ይሄንን identical የሚለው እንደ ቀላል ነገር አትመልከቱ ተመሳሳይ the first phase of the mitotic phase is called karyokinesis ማለት nuclear division takes place የሚሆንበት ማለት ነው nuclear division ያ ማለት እዚህ ጋር አስቀምጬላችኋለሁ ተመልከቱ እዚህ ጋር ይሄንን ዲያግራም በመተመለከቱበት ጊዜ karyokinesis ማለት ይሄንን every organism nucleus አለው ስለዚህ ይሄንን nucleus እንደዚህ ይሰባብረዋል ከዛ በኋላ this is formed
this one is formed አሁን ይሄ structure just 8 የሚመስል ነገር structure እዚህ ጋር ተዘጋጅቷል ከዛስ የሚቀጥለው ምንድነው ሳይቶካይኔሲስ ይቀጥላል ሳይቶካይኔሲስ ማለት ይሄ ተቆርጦ ሁለቱ ኢንዲፔንደንትሊ የሚለያዩበት ፕሮሰስ ነው ስለዚህ እዚህ ጋር ምንድነው የሚለው ማይቶሲስ ሴል ዲቪዥን ከመጀመሩ በፊት ምን ውስጥ ማለፍ አለበት ካሪዮካይኔሲስ ውስጥ ማለፍ አለበት ኒኩለሱ divided መሆን መቻል አለበት ከዛስ ቀጥለው karyokinesis always followed by the second phase called cytokinesis the process by which physical separation of cytoplasmic component takes place for the formation of two identical daughter cells ስለዚህ karyokinesis ተከትሎ የሚመጣ cytokinesis ነው karyokinesis እንደነገርኳችሁ ኒኩለር ዲቪዥን ነው ከዛ ሳይቶካይኔሲስ ደግሞ ሁለቱ ኒኩለር ዲቪዥኖች የሚለያዩበት ነው እዚህ ጋር 8 ቅርጽ የ8 ቁጥር ቅርጽ ያላት ተለያይታ እዚህ ጋር ሁለት ሆናለች ማለት ነው ይሄ ለብቻ ይወጣል ይሄ ለብቻ ይወጣል መሃላቸው የነበረ ይለያያል ስለዚህ ሳይቶካይኔሲስ እና ካሪዮካይኔሲስን በዚህ ተረዱ ሌላ ካሪዮካይኔሲስ የምንለው the process of division of the nucleus ነው cytokinesis የምንለው ደግሞ it is the division of cytoplasm የምንናገርበት ነው ዲቪዥኑ ደግሞ the karyokinesis division used to produce two daughter nucleus ሲሆን cytokinesis የሚያደርገው ምንድነው the nuclei divided and are separated independently for the formation of equal cells okay ስለዚህ ማልቲ ስቴፕ ብሎ ቅድም የተናገረው ማይቶሲስ የሚያልፍበት አንድ በጣም አስፈላጊ የሆነ የመጀመሪያው ምንድነው ስቴፑ ፕሮፌዝ ነው ማለት ነው ፕሮፌዝ is the first step in mitotic cell division during this process በፕሮፌዝ ጊዜ nuclear membrane breakdown ይሆናል nuclear membrane which is double membrane of the nucleus breakdown ይሆናል ልክሱ breakdown ሲሆን ክሮማቲን ኮንደንስ መሆን ይጀምራሉ ወዴት ወደ ክሮሞዞም ስፓይንድል ፋይበር ፕሮቲኖች ምን መሆን ይጀምራሉ ፎርም መሆን ይጀምራሉ ይሄ ስፓይንድል ፋይበርስ የምንላቸው ክሮሞዞሞች ወደ ኦፖዚት ፖል ሜታፌዝ ላይ አላይን ካደረጉ በኋላ አናፌዝ ላይ ወደ ኦፖዚት ፖል እንዲሳቡ የሚያደርጓቸው ክር መሰል ነገሮች ናቸው መጻፋችሁ ላይ ስፓይንድል ፋይበር ክር መሰል ነገር እንደሆነ ስትመለከቱ ይሄ አሁን ያወራው ያለው ነገር ይገባቸዋል ስለዚህ ሉክ እዚህ ጋር ምንድነው የሚለው የመጀመሪያ the nuclear membrane breakdown ይሆናል ስለዚህ ሉክ አሁን ኒኩለስ አለ ኒኩለስ ውስጥ ሴንተሩ ላይ the nuclear envelope ይሄ ብሬክ መሆን ይጀምራል ማለት ነው ልክ እሱ ብሬክ መሆን ሲጀምር ስፓይንድል ፋይበር የምንለው እነዚህ ቀጫጭኖች ክር መሰሎች ናቸው እዚህ ጋር ክሮሞዞም አለ እዚህ ጋር ክሮሞዞም አለ ወደ ጎንና ወደ ጎን የሚወጥሩ ናቸው እንደ ክር ይዞ ወደ ፖል ለመወጠር አናፌዝ ላይ የሚረዱ ናቸው ኦኬ ከዛ ስፓይንድል formed to help the chromosome to move to the opposite pole then the kinetochore ይሄ ካይንቶኮሪን ፕሮቲን ነው ፕሮቲን ስትራክቸር located on centromer የምንለው ለምሳሌ ይሄ ክሮሞዞም ቢሆን ይሄም ክሮሞዞም ቢሆን ክሮማቲን ሲስተር ክሮማቲዶች መጥቶ ይሄ ክሮሞዞም ቢፈጥሩልን ይሄ ሲስተር ክሮማቲድ ነው ይሄ ሲስተር ክሮማቲድ ነው እዚህ መሃል ላይ ሁለቱን የሚያጣብቅ እዚህ መሃል ላይ ሁለቱን የሚያገናኝ ማን ብለን እንጠራዋለን ሴንትሮመር የምንለው ይሄንን ነው ሴንትሮመር ሁለቱን ክሮማቲድሶች የሚያያይዝልን ማለት ነው ይሄ ክሮማቲድ ነው ክሮማቲድ ለብቻው ይሄም ክሮማቲድ ነው ለብቻው ክሮማቲድ ሁለቱ አንድ ላይ እነዚህ ሁለቱ ክሮማቲድሶች አንድ ላይ ምን ተብለው ይጠራሉ ክሮሞዞም ተብለው ይጠራሉ ክሮሞዞም ስለዚህ ካይንቶኮር የምንለው እሱ ነው ይሄ ካይንቶኮር የምንለው ሴል ዲቪዥን ውስጥ ትልቅ ሮል ስላለው ነው ካይንቶኮር እዚህ ጋር የሚያስፈልገው ስለዚህ እሱ ይፈጠራል then moreover organelles such as Golgi complex Golgi apparatus endoplasmic reticulum fragments disperse toward the periphery of the cell ወደ ዳርቻ መሄድ ይጀምራሉ at the end of the prophase the sister chromatids
ሲስተር ክሮማቲድስ የሚባሉት እነዚህ ሁለቶቹ ናቸው ሁለቶቹ አንዱ ለሌላ ምን ተብሎ ይጠራል ሲስተር ክሮማቲድስ will be attached via their kinetochores to the microtubule forming opposite pole ስለዚህ kinetochore የምንለው እቺ እዚህ ጋር ያለችው ወይንም ሴንትሮመር የምንላት ነች ማለት ሁለቱንም ስም መጠቀም ትችላላችሁ ኦኬ ሁለተኛው ስቴፕ ሜታፌዝ ነው አሁን ይሄንን ከማለፌ በፊት እዚህ ጋር ጠቅለል ለማድረግ በርግጥ ሰመሪ ላይ አስቀምጬላችኋለሁ ግን ፕሮፌስ ላይ ዋና እንደ ሐሳብ መቀበል የሚያስፈልገኝ ነገር ምንድነው ብላችሁ ከጠየቃችሁኝ እዚህ መጨረሻ ላይ አስቀምጬላችኋለሁ ይሄን መመልከት ትችላላችሁ ፕሮፌስ ላይ ዋና ሴንተሩ ፖይንት ክሮሞዞም ኮንደንስ ይሆናሉ አንድ ኮንደንስ ከሆኑ ደግሞ ቪዚብል መሆናቸው አይቀርም ስለዚህ ክሮሞዞም ኮንደንስ and ቪዚብል ይሆናሉ አንድ ፖይንት ነው ስፓይንድል ፋይበርስ ክር መሰል ነገሮቹ ፎርምድ ይሆናሉ ከዛስ ኒኩሎለስ ዲስአፒር ይሆናል ሶስት ፖይንቶች ነው የነገርኳችሁ ሶስት ፖይንቶች እዚህ ጋር ዋና የሚባሉ ፕሮፌስ ላይ ይሄ ነው ሜታፌዝን ካየን በኋላ እንመጣለን ተመልሰን ሜታፌዝን ካየን በኋላ ዋናው የሜታፌዝ ፖይንት ምንድነው የሚለው ጋር እንመጣለን ሜታፌዝ is the second step ነው ይታወቃል all the chromosome are aligned ክሮሞዞሞቹ ምንድነው የሚሆኑት aligned ይሆናሉ ምን ላይ ሴንተር ዚጋ ሴንተር ላይ aligned ይሆናሉ at the metaplate የሚለው ይሄንን ነው ወይንም ደግሞ equatorial plate ማለት እንችላለን ሴንተሩ ላይ መጥቶ aligned ይሆናሉ equatorial plane is a middle of the cell between two poles አንዱ ፖል እዚህ ጋር ነው ሌላው ፖል እዚህ ጋር ነው መሃል ላይ ይመጣሉ ከዛ ስፓይንድል ፋይበርስ እንደዚህ ያያይዟቸዋል ስፓይንድል ፋይበርስ እንደዚህ ያያይዟቸዋል ይሄ ይጎትትና እቺ እየተቆረጠች መጨረሻ ላይ እቺ ወደዚህ ትመጣለች መጨረሻ ላይ ምንድነው የሚሆኑት አንዷ እዚህ ጋር ተጎትታ መጣ አንዷ እዚህ ጋር ተጎትታ መጣ ትቀመጣለች ማለት ነው በዚህ መንገድ ሴሎቹ ወደ ኦፖዚት ፖል እየተጎተቱ ይሄዳሉ ማለት ነው ኦኬ ቀጣይስ the sister chromatids ቀድም የነገርኳችሁ are still tightly attached to each other by the cohesion glue protein እቺ ዝም ብሎ ብዙ ቃላት ይጠቀማል ሴንትሮመር ማለት ትችላላችሁ ሴንትሮመር ካይንቶኮር ወይንም ሴንትሮመር ማለት ትችላላችሁ እናንተ አንድ ናቸው ኦኬ ሜታፌዝ ላይ ታዲያ ምንድነው እንደ ትክክለኛ የሜታፌዝ ፕሮሰስ ነው ብዬ መያዝ ያለብኝ ብላችሁ ካላችሁ እዚህ ጋር መጣችሁና የሜታፌዝ ትክክለኛ ፕሮሰስ እዚህ ጋር ክሮሞዞም align up at metaphase plate or equator ላይ ምን ይሆናሉ መጥቶ ሴንተር ላይ ይሰበሰባሉ ኦኬ ሶስተኛ አናፌዝ ነው አናፌዝ is the third stage ዘሄ ሶስተኛ ምንድነው የሚያደርገው chromatids separate at the centromer are pulled rapidly toward the chromosome to the microtubule attached the connection between the sister chromatodes break down and the microtubules pulled to the opposite pole አልፈጠንኩም ልንገራችሁ አናፌዝ ላይ ምንድነው የሚሆነው እዚህ ሜታፌዝ ላይ እዚህ መሃል ላይ የተሰበሰቡ ክሮሞዞሞች በዚህ ስፓይንድል ፋይበር እንደዚህ ተያይዘዋል በዚህ እንደዚህ ተያይዘዋል ከተያያዙ በኋላ እየተጎተቱ ሄዱና ምንድነው የሚሆኑት እቺ ተጎትታ እዚህ ጋር ትመጣለች ይሄም ተጎትቶ እዚህ ጋር ይመጣል ከዛ ይሄ በጣም እየተለያየ ይመጣና መጨረሻ ላይ እቺ ትለያለች እቺም ትለያለች ስለዚህ እንደዚህ እየተቆረጠ ይመጣና ሁለቱም የራሳቸው የሆነ ይዞ ይወጣሉ ማለት ነው ስለዚህ አናፌዝ ላይ ምንድነው የሚሆነው ክሮሞዞሞቹ እዚህ ጋር እንደምትመለከቱት እዚህ ጋር anaphase the sister chromatids separate and move to the opposite pole the chromatids move to the opposite pole ላይ ይደርሳሉ ከዛስ መጨረሻ ላይ telophase አራተኛ ነው እንደምታውቁት አሁን ፖል ጋር ከደረሰ በኋላ by the process of anaphase ምንድነው መሆን ያለበት ከእንደገና ኮንደንስ መሆን አለበት ክሮማቲድሶቹ ለመቼ
ለመጀመሪያው ስቴፕ ፈርስት ስቴፕን ለመጀመር ሳይክል እስከሆነ ድረስ አሪቬል ማድረግ መቻል አለባቸው ስፓይንድልስ ምን መሆን ይጀምራሉ ዲፖላራይዝድ መሆን ይጀምራሉ depolymerized መሆን ይጀምራሉ the nuclear envelopes form around the chromosome መክበብ ይጀምራል nucleosomes appear within the nuclear area ቀደም ይሰበራል disappeared ይሆናል ያልነው ሁሉ ምን መሆን ይጀምራል መሰብሰብ ይጀምራሉ to start the first phase prophase okay ሰማሪው ቅድም እንደነገርኳችሁ ነው ቴሎፌስ ላይ መጨረሻ ላይ የምትመለከቱት chromosome reach the pole nuclear envelope reforms reform ከእንደገና የሚለው የመጀመሪያውን ስቴፕ መጥቶ እዚህ ጋር ሊጀምር ከእንደገና መሆን አለበት reformed መሆን አለበት ኦኬ ሁለተኛው የሴል ዲቪዥን አይነት meiosis cell division ነው meiosis cell division ስናነሳ meiosis cell division ለሁለት ስቴጅ ከፍለን ማየት እንችላለን meiosis 1 and meiosis 2 እነዚህ ሁለቱ ምንድነው የሚለያቸው በደንብ ከተከታተላችሁኝ በደንብ ታውቁታላችሁ የመጀመሪያ ፕሮፌስ ነው ፕሮፌስ ምን 1 ፕሮፌስ ብቻ አይደለም ፕሮፌስ 1 In prophase 1 of meiosis, chromosome condense and become visible. ከማን ጋር ተመሳሳይ ነው? ከማይቶሲስ of prophase ጋር ተመሳሳይ ነው። እዚህ ጋር እነዚህን ፖይንቶች ግን በደንብ ተመልከቱ። የመጀመሪያው prophase 1 ላይ homologous chromosome pair up. homologous chromosomes ምን ይሆናሉ? paired ይሆናሉ. The process of chiasmata takes place. By the way, a crossing over chiasmata ga kamahede bafit ግን እዚህ ጋር meiosis cell division used to produce sex cell የምንላቸው sperm cell እና egg cell ነው ማለት ነው egg cell sperm cell እና egg cellን produce ያደርጋሉ ስለዚህ sperm cell እና egg cell produce በሚደረግበት ጊዜ chiasmata takes place ይሆናል ይሄ የዚህ chiasmata takes place መሆን ደግሞ crossing over takes place እንዲሆን ያደርጋል አሁን ለምሳሌ እንበልና ይሄንን ከዚህ ቦታ ላጥፋ ውስጥ ያንዴ ቦታ እንዳገኝ ኦኬ ከዛ በኋላ እዚህ ጋር let's say from male ይሄ ክሮሞዞም አለ ብለን እናስብ then from female ይሄ ክሮሞዞም ደግሞ አለ ብለን እናስብ female ከዛስ homologous chromosome pair up ይሆናሉ ከተባለ ሁለቶቹ ፔር መሆናቸው ግድ ነው ይመጣሉ አንድ ላይ ሲመጡስ በመጀመሪያው ከለር ልጠቀምና እንዲገባችሁ ይሄ ክሮሞዞም እንደዚህ ይመጣል ይሄም ክሮሞዞም እንደዚህ ይመጣል ከዛ በኋላ this chromosome also comes here in this one ይሄና ይሄ ይነካካሉ ንኪኪ ይፈጠራል አያችሁ ልክ እቺን ፖይንት ተመልከቱልኝ እቺ ሁለቱ የተነካኩበት ቦታ ተመልከቱልኝ አሁን በቀይ የነካው ያለው እሷ chiasmata ተብላ ትጠራለች physical contact of the two chromosome ነው ማለት ነው ከዛስ ይሄ ከሆነ ደግሞ chiasmata ከተፈጠረ ደግሞ ይሄ ምንድነው እንዲመጣ የሚያደርገው እንዲከተል የሚያደርገው crossing over takes place እንዲሆን ያደርጋል chiasmata crossing over ማለት ደግሞ ምን ማለት ነው እዚህ ጋር ያለው ባህሪ እዚህ ክሮሞዞም ውስጥ ያለው ባህሪ in female ያለው ባህሪ ሜል ጋር እንዲመጣ ሜል ውስጥ የነበረው ደግሞ ባህሪ ወደዛ እንዲቀላቀል ያደርጋል ማለት ነው ስለዚህ ይሄ ክሮሞዞም መጨረሻ ላይ እቺን ፓርት ብቻ የምንመለከት ከሆነ እቺን ፓርት ብቻ ምንመለከት ከሆነ መጨረሻ ላይ እዚህ ጋር ምን አይነት ክሮሞዞም ነው የምናገኘው ይሄንን ከለር አሁንም በድጋሚ ልጠቀም እዚህ ጋር ያለውን ከለር እንደዚህ ላምጣ ይሄንን እንደዚህ ላምጣ ከዛ እቺን ከለር ደግሞ ልጠቀም እዚህ ጋር ሁለቶቹ ክሮስ አድርጓል ብለናል ሁለቶቹ እዚህ ጋር ስለተነካኩ መጨረሻ ላይ የምናገኘው ይሄ እንደዚህ እዚህ ጋር እንደዚህ አይነት ነገር ያለው ቀጣይ ይሄ ደግሞ እንደዚህ ምን ያለው
እንደዚህ አይነት ቅጥያ ያለው ይፈጠራል ማለት ነው አያችሁ አሁን መጀመሪያ ፊሜል ጋር ያለው እና ሜል ጋር ያለው ክሮሞዞም የራሳቸው የሆነ ፊሜልነስ እና ሜልነስን ዲተርሚን የሚያደርግ ነገር ብቻ ነው እዛ የምናገኘው እዚህ ክሮሞዞም ጋር ግን ኮምፕሊትሊ የተለየ ነገር ተፈጥሯል የሜሉም የፊሜሉም ተቀላቅለዋል ይሄንን crossing over takes place እንላለን that is why every human being in the world even we have unique የሆነ ባህሪ አለ ያ ዩኒክ የሆነ ባህሪ የሚመጣው በክሮሲንግ ኦቨር ምክንያት ነው በክሮሲንግ ኦቨር ምክንያት ነው ይሄ ሙሉ በሙሉ ኔቸሩን ስለሚቀይር ነው ማለት ነው ኦኬ ስለዚህ ፕሮፌስ 1 ኦፍ ሜዮሲስ ላይ ምንድነው የሚካሄደው ይሄንን ፖይንት በደንብ ያዙልኝ ኪያዝማታ ይካሄዳል ኪያዝማታ ደግሞ ክሮሲንግ ኦቨር ኮስድ እንዲሆን ያደርጋል አንድ ፖይንት ኦኬ ወደ ሜታፌዝ 1 እንሄድ ሜታፌዝ 1 ጋር ስንሄድ ይሄ ሜታፌዝ 1 in this phase the pair of chromosome align ቀድም align የተደረጉ next to each other on the equator አሁንም ኢኩዌተር ላይ ነው ቀድምም ማይቶሲስ ላይ ኢኩዌተር ላይ ሰበሰባሉ ብለናል the chromosome line up along the center of the cell similar to metaphase of mitosis ተመሳሳይ ነገር ነው the mitotic spindle extend from the centroid at opposite pole of the cell and attached to the chromosome pair ቀድም የተነጋገርነው ነው ይሄም ስለዚህ metaphase 1 of meiosis ላይ ምንድነው የሚካሄደው ለሚለው እዚህ ጋር ተመልከቱ homologous chromosome line up in pair at the equator of the cell ይሰበሰባሉ ልክ እንደ mitosis cell division next anaphase 1 እንደምታውቁት ሶስተኛ ስቴፕ ነው ይሄ ስቴፕ ደግሞ meiosis in which pair of the chromosomes are pulled apart with opposite pole this equally divides the DNA between the two cells to be formed እዚህ ጋር ይሄን ፖይንት በደንብ ያዙልኝ unlike what happens in mitosis anaphase of mitosis ላይ ምን ነበር የተካሄደው opposite pole ጋር ይደርሱና ሴሎቹ ይለያያሉ እዚህ ጋር ግን unlike what happened in mitosis and meiosis 2 በኋላ የምናየው the sister chromatids stay together አያችሁ anaphase 1 of mitosis ላይ ክሮማቲድሶቹ ምን ሆኑ ተለያዩ እዚህ ግን anaphase 1 ላይ ክሮማቲድሶቹ ምን ይሆናሉ አብሮ ይቆያሉ ስለዚህ የዚህ anaphase 1 ዋናው ፕሮሰስ ምንድነው the sister chromatids are not separated እዚህ ጋር not የሚለውን አስገቡልኝ please not separated and move toward the opposite pole of the cell not የምትለውን እዚህ ጋር ጨምሩልኝ አብሮ ይቆያሉ okay then telophase ላይ ቀድም ስንነጋገር ከእንደገና ወደ ኋላ ለመለስ ምን መሆን ይጀምራል reformation of different structures ይጀምራል ብለን ነበር እዚህ ጋርስ ምንድነው የሚሆነው telophase 1 of meiosis is the fourth step in meiosis and here chromosome complete their move to the opposite pole of the cell ወደ opposite pole ምን መሆናቸውን ይጨርሳሉ move ማድረጋቸውን ይጨርሳሉ therefore telophase 1 during this step spindle fiber disappeared ይሆናል full set of chromosome gather together አንድ ላይ ይሆናሉ the nuclear envelope reforms and membrane forms around each of the chromosome እዚህ ጋር የtelophase 1 ዋና point two new cells form each contain half chromosome of the original number ለምሳሌ original number 2n is equal to 46 ከሆነ n ስንት ትሆናለች ማለት ነው እዚህ ጋር 23 ትሆናለች ለምን half ስለሚል half አያችሁ half ስለሚል ስለዚህ ለሰው ነው ለምሳሌ 46 የሰው ኖርማል ክሮሞዞም ነው n 23 ይዛ ትወጣለች ማለት ነው ሌላ ኦርጋኒዝም ለምሳሌ 2n is equal to 56 ያለው ኤሌፋንት ይመስለኛል ካልተሳሳትኩ n ስንት ትሆናለች ማለት ነው 56 ለ2 ከፍላችሁ ስትመለከቱ ስንት ነው የሚሆነው 2 4 1 8 ይሆናል ማለት ነው ስለዚህ
28 ይሆናል ማለት ነው therefore telophase ላይ የምናገኘው half of the original እናገኛለን የፓረንቱን half እዚህ ጋር ስለ cytokinesis አንስቷል cytokinesis is the final process of meiosis 1 ነው okay meiosis 2 ጋር ደርሰናል meiosis 2 ጋም ተመሳሳይ የሆኑ ነገሮችን እንመለከታለን ይሄ አሁን meiosis 2 ነው prophase 2 metaphase 2 anaphase 2 telophase 2 እያልን ሄዳለን prophase 1 ላይ ምንድነው የሚካሄደው in this process chromosome condense again into visible X-shaped structure እንደዚህ ያለ structure ይፈጠራል in this step the membrane around the nucleus in each daughter cell dissolves away releasing the chromosome ይሄንን ከቦ ያለ nucleus ምን ይሆናል dissolved ይሆናል ይሰባበርና ክሮሞዞሟ ምን ሆና ትቀራለች ለብቻዋ ትቀራለች እቺ እስቲ በእንደዚህ ልገልጽላችሁ ይሄ የለም ብላችሁ አስቡ ከዛ እዚህ ኒኩለስ አለ እዚህ ኒኩለስ ውስጥ ይሄ ክሮሞዞም አለ X form structure ያለው ከዛስ ይሄ በዚህ ስቴፕ ውስጥ membrane around this one completely ምን ይሆናል dissolved ይሆናል ወይንም removed ይደረጋል ይሄ ይጠፋል ማለት ነው ከዛ እንደዚህ ትቀራለች then the centrioles duplicate in the mitotic spindle forms again ቅድም የተባባልነው ፕሮቲኗ የምትጎትቷ ፕሮቲን ትፈጠራለች this stage is similar to prophase 1 in meiosis 1 okay ስለዚህ የprophase 2 ዋና ዓላማው ምንድነው nuclear envelope breakdown remove ይደረጋል and spindle fiber begin to form ዋናው ፖይንቱ ይሄ ነው then metaphase 2 metaphase ቅድም ስንመለከት ሴንተር ላይ ይሰበሰባሉ ብለን ነበር እዚስ unlike metaphase 1 where chromosome align sister chromosomes align end to end single line along the equator አያችሁ metaphase 1 ላይ ምን ነበር የተፈጠረው ይሄንን center of the cell ብንል እዚህ ጋር ሁለት ሆኖ እንደዚህ ሁለት ሆኖ እንደዚህ ሁለት ሆኖ እንደዚህ ይቀመጡ ነበር metaphase 2 ላይ ይሄ ሳይሆን እንዴት ነው የሚቀመጡት እንደዚህ ሳይሆን የሚቀመጡት ለየብቻቸው ይቀመጣሉ እንደዚህ orderly ወደታች ነው የሚቀመጡት end to end mitotic spindle ይፈጠራል እንደሌሎቹ ስለዚህ የmetaphase 2 ዋና point chromosome line up along the center of the cell similar to metaphase of meiosis 1 የmitosis የmeiosis ሳይሆን የmitosis anaphase ላይ the sister chromatids are put to the opposite pole ይሄዳል the separation of chromatids are now individual chromosomes ይፈጠራሉ ስለዚህ anaphase ላይ sister chromatids separate and pulled to the opposite pole lastly እዚህ ጋር ማለት ነው telophase ነው telophase ላይ መጨረሻ ላይ የምትመለከቱት 4 daughter cell formed ይሆናሉ summary ላይ overall meiosis results in the production of 4 genetically diverse non-identical ማለት ነው haploid cell that can be used for sexual reproduction ይሄ አለ ማለት ነው ስለዚህ አራት ናቸው n haploid cell ናቸው ስለዚህ እንደዚህ ሳይሆኑ እንደዚህ ናቸው ማለት ነው በዚህ መንገድ haploid የሆኑ አራት ሴሎች ይፈጠራሉ ሌላኛው በጣም አስፈላጊ የሆነ በዚህ ዩኒት ውስጥ ፕሮቲን ሲንተሲስ ነው ያው ፕሮቲን ለሰውነታችን በጣም አስፈላጊ እንደሆነ ታውቃላችሁ ማክሮኒውትሪየንት ነው ፕሮቲን ሲንተሲስ ውስጥ የሚያስፈልጉት ነገሮች እነማን ናቸው የሚሉትን ነገሮች እናነሳለን ፕሮቲን ሲንተሲስ ውስጥ ስቴፖች አሉት እነሱን ስቴፖች እንመለከታለን ማለት ነው ኦኬ protein are organic compound ናቸው እንደምታውቁት these organic compound made up of amino acid ከአሚኖ አሲድ የተሰሩ ናቸው
ከአሚኖ አሲድ ሲሰሩ ደግሞ አንዱ አሚኖ አሲድ ሌላኛው አሚኖ አሲድ ጋራ በሚገናኙበት ጊዜ ሁለቱን አሚኖ አሲዶች የሚያገናኝ ፔፕታይድ ቦንድ ተብሎ ይጠራል። በሰውነታችን ውስጥ ሁለት አይነት አሚኖ አሲዶች አሉ። አንዱ ከምግብ የምናገኝ ሌላኛው ሰውነታችን ራሱ የሚያዘጋጅ አሚኖ አሲዶች አሉ እና ወደ 20 የተለያዩ አሚኖ አሲዶች ናቹራሊ ኦከር ያደርጋሉ። እነዚህ 20ዎቹም በስትራክቸራቸው አንዱ ከሌላ የተለየ ነው። ባለፈው እንደነገርኳችሁ አሯ ስትቀየር ሌላው ፓርቱ ይቀየራል። ፕሮቲን ሲንተሲስ ስቴፕ ዋይዝ ነው። የተለያዩ ስቴፖችን ያልፋል። ይሄ የተለያየ ስቴፕ ደግሞ የተለያዩ ፕሮቲኖችን ከአሚኖ አሲድ ለመስራት የሚረዳ ነው። for the protein synthesis ለፕሮቲን ሲንተሲስ ዲኤንኤ አርኤንኤ ሶስቱም አርኤንኤዎች ማለት ነው። ሶስት አርኤንኤ እንዳሉ ታውቃላችሁ። መሴንጀር አርኤንኤ፣ ትራንስፈር አርኤንኤ፣ ራይቦዞማል አርኤንኤ የሚባሉ አሚኖ አሲዶች እና ሌሎች ኤንዛይሞች ማንን ጨምሮ ራይቦዞምን ጨምሮ ኢንቮልቭ ይደረጉበታል። ፓርት አላቸው ማለት ነው። ለፕሮቲን ሲንተሲስ እነዚህ ፓርት አላቸው። ኦኬ ዲኤንኤ የሚያገለግለው ያው እንደምታውቁት ጄኔቲክ ማቴሪያልን ስቶር ያደርጋል። መሴንጀር አርኤንኤ ወይንም ኤምአርኤንኤ የምንለው ለምንድን ነው የሚያገለግለው? it is very important for transcribe genetic information from DNA into the nucleus with the help of enzyme RNA polymerase ምን ማለት ነው? እዚህ ጋር ተመልከቱ። አንድ ኦርጋኒዝም ዲኤንኤ ያለው ይሄንን ኦርጋኒዝም ዲኤንኤ ወዴት ነው የሚቀይረው? ወደ መሴንጀር አርኤንኤ። ይሄንን ዲኤንኤ ደብል ስትራንድ ዲኤንኤ ነው። ይሄ እንደምታውቁት ይሄ ዲኤንኤ ወደ ሲንግል ስትራንድድ ይቀየራል። በማን? ኤንዛይም አርኤንኤ ፖሊመሬዝ። ትራንስፈር አርኤንኤ ሁለተኛው የአርኤንኤ አይነት ሲሆን this transfer RNA brings amino acidን ከየት ይወስዳል? ከሳይቶፕላዝም ይወስድና ወዴት ይወስደዋል? ወደ ራይቦዞም and translate the message within the nucleotide messenger RNA then protein ይፈጠራል። ራይቦዞማል RNA ወይንም R small RNA የምንለው it is form of the ribosome that used to translate information in messenger RNA into protein ይሄንን ፕሮሰስ እዚህ ጋር ላሳያችሁ። ይውላችሁ ይሄን ተመልከቱ። ጽሁፉ በደንብ ከእንደገና ልጻፍላችሁና ይሄንን እንድትመለከቱ ፈልጋለሁ። ኦኬ ዲኤንኤ አለ እዚህ ጋር ዲኤንኤ ወዴት ይሄዳል? ወደ messenger RNA ይሄዳል። messenger RNA ወዴት ይቀየራል? ወደ ፕሮቲን ትራንስሌት ይደረጋል። ኦኬ ይሄን ፕሮሰስ ምን ፕሮሰስ? ዲኤንኤ ደብል ስትራንድ ወደ ሴል ላይ በጣም ጎበዝ ነኝ ለዛ ነው ይሄንን እንደዚህ አርጋችሁ እናንተ ትረዱኛላችሁ ችግር የለውም። ይሄንን this one double stranded DNA ይሄ ወደዚህ ይቀየራል። ይሄንን ፕሮሰስ ምን ብለን እንጠራዋለን? ትራንስክሪፕሽን ብለን እንጠራዋለን። ከዛ በኋላ ትራንስክራይብድ ከተደረገ በኋላ messenger RNA ፕሮቲን ሲንተሳይዝ ለማድረግ ምን መሆን አለበት? ትራንስሌት መሆን አለበት። ትራንስሌት የየትኛው ኦርጋኒዝም ፕሮቲን ነው ሲንተሳይዝ የሚደረገው የሚለውን ትራንስሌት ያደርጋል ማ ራይቦዞማል RNA። ከዛ በኋላ ፕሮቲን ይፈጠራል። ራይቦዞማል RNA are cytoplasmic organelle that translate messenger RNA template into polypeptide chain ይቀይረዋል። The process of protein synthesis involves the conversion of transcription ቅድም እንደነገርኳችሁ DNA into fractional product protein through transcription and translation ቅድም የነገርኳችሁ ነው። Reverse transcription የምንለው is a process in which DNA molecule is synthesized from RNA template በደንብ ስሙ። ይህ ሁሉ ፕሮሰስ ትራንስክሪፕሽን እና ትራንስሌሽን ፕሮሰስ ሁሌም it is the central dogma of microbiology ነው። ለምን? እዚህ ጋር ተመልከቱ። አሁን እዚህ ጋር ስትመለከቱ ብራይትሊ ፕሮቲን ሲንተሳይዝ እንዴት እንደሚደረግ ታውቃላችሁ። ይሄ ዲኤንኤ አለ። ቅድም በደንብ እኔ ሴል ስለማልችል ብያችኋለሁ አላሳያዋችሁም። ዲኤንኤ አለ።
በዲኤንኤ መሃል አሁን እዚህ ጋር ኤ ያለ እዚህ ጋር ቲ ያለ እዚህ ሲ ያለ እዚህ ጋር ጂ ያለ ሌሎችም ቤዞች እዚህ መሃል አሉ ከዛስ ይሄ ዲኤንኤ ወደ ሲንግል ስትራንድድ አርኤንኤ ይቀየራል በምን ፕሮሰስ ትራንስክሪፕሽን በሚባል ፕሮሰስ ዘን ይሄ እዚህ ጋር የተፈጠረው ሲንግል ስትራንድድ አርኤንኤ በራይቦዞማል አርኤንኤ አማካኝነት ፕሮቲን ሲንተሳይዝ እንዲደረግ ምን መሆን አለበት መተርጎም አለበት ትራንስሌሽን እንለዋለን ይሄ በሁሉም ኦርጋኒዝም ማለት እስከሚቻል ድረስ ኮመን ነው ለሁሉም ኦርጋኒዝም ይሄ ኮመን ነው including human being but except retrovirus ከየት ነው የሚጀምረው RNA ይልና DNA ይልና ፕሮቲን ሲንተሳይዝ ያደርጋሉ ከዛስ ልክ ሆስት ሴል ውስጥ ከገባ በኋላ ይሄ ሪቨርስ ያደርግና ይሄንን DNA ወደ RNA ያመጣል RNA ወደዚህ ያመጣና ሪቨርስ ፕሮሰስ ይጀምርና የዛ ሆስት ፕሮቲን ይጠቀማል ማለት ነው ስለዚህ RNA DNA ብሎ ፕሮቲኑን የሚያዘጋጅ ሪትሮቫይረስ ብቻ ውስጥ የሚታወቅ ነው ከዛ ውጪ ሁሉም ኦርጋኒዝሞች የሚከተሉት ለፕሮቲን ሲንተሲስ DNA ትራንስክራይብ ይደረጋል ወደ RNA ትራንስሌት ይደረጋል ወደ ፕሮቲን ማለት ነው በዚህ መንገድ ፕሮቲን ይዘጋጃል መልካሙን ሁሉ ተመኝቼላችኋለሁ በሌላ ክላስ እስከምንገናኝ ድረስ መልካም ቻው በርቱ